ላይ ታየ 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 በጎለጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሳኤ የጌታ ትንሳኤ በዕለተ ፋሲካ ለጌታ ትንሳኤ ለጌታ ትንሳኤ። ዶክተር ሰላም አክሊሉ እባላለሁ። ካይሮፕራክተር ካይሮፕራክቲክ የኒውሮማስክሎስኬለተል ስፔሻሊቲ ይባላል። የአጥንት የነርቭ የጡንቻና ካቶ በተለይ አከርካሪ አጥንት ላይ የሚያተኩር የህክምና ሙያ ነው። ስሜ ቢኒያም በለጠ አዲስ ይባላል። ያለሁት እንግዲህ ያው እርዳታ ነው እንግዲህ አልሰራ ነው ምን እርዳታ ነው። ዮናስ ዘውዴ ይባላለሁ። በአሁን ሰዓት ላይ በጠቅላይ ሚኒስትር ጽህፈት ቤት በልዩ ጽህፈት ቤት ውስጥ ነው ማገልገል የምገኘው። እንዲሁም በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል ውስጥ የሶስተኛ ዲግሪ ፍልስፍና ተማሪ እና መምህር ነኝ። ቢኒያም ወርቁ ይባላለሁ። የፊልምና የቲያትር ባለሙያ ነኝ። በዚህ ሙያ ውስጥ ነው የሰራው የኖርክ ያለሁት። ሄኖክ ስዩም ይባላለሁ። ቱሪዝምና ባህል ላይ የምሰራ ጋዜጠኛ ነኝ። በዚህ ዘርፍ የጉዞ ማስታወሻዎችን እጽፋለሁ። ተከታታይ የሆኑ መደበኛ የቴሌቪዥን ፕሮግራሞችን እያዘጋጀው አየር ላይ ያውላለሁ። ከዛ ውጭ ልክ እንደኔ ይህን ዘርፍ ከሚሰሩ ጋዜጠኞች ጋር በጋራ ሆኜ የኢትዮጵያ ቱሪዝምና ባህል ጋዜጠኞች ማህበርን አቋቁመናል። ያንን ማህበር ደግሞ በፕሬዚዳንትነት እየመራሁ ነው የምገኘው። እንኳን አደረሳችሁ። ይህንን በዓል አብሬ ለማክበር ስለተጋበዝኩ በጣም ደስ ይለኛል። ለመላው ኢትዮጵያውያን የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ለማለት እወዳለሁ። እንኳን አደረሳችሁ። የሰላም የጤና በዓል ያርግልን ቀኑን ብዬ እላለሁ። የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የፋሲካ በዓል በሰላም አደረሳችሁ ማለት እንፈልጋለሁ። ለመላው የኢትዮጵያ ሕዝብ እና ለመቄዶንያ ማህበረሰብ አባላት እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሳኤ በዓል በሰላም እና በጤና አደረሳችሁ እላለሁ። አገር ማለት ያው ወንዙ፣ ተራራው ወይ ፎቅም ከሆነ እንግዲህ ሰለጠነ የሚባል አገር ከተባለ ደግሞ እሱ ማለት አይደለም። አገር ማለት በዛ አገር ውስጥ ያሉ ሰዎች፣ የሰዎቹ አኗኗር፣ ሀሳብ፣ ባህላቸው፣ እምነታቸው፣ ይሄ ነው አገር ብዬ የምቆጥረው እኔ። አገር ማለት ምድሪቷ ብቻዋን ሳትሆን እኔ፣ አንተ፣ እኛ፣ እናንተ ሁላችንም ሆነን የምንሰራት ድንቅ የሆነ የህይወት መቋደሻችን ገበታ ናት ሀገር ማለት። በጣም ከባድ ጥያቄ ነው። ሀገር ማለት ምን ማለት ነው ሲባል ሀገር ማለትስ ምን ማለት አይደለም የሚለውን ማንሳት በጣም አስፈላጊ ነው። አይ ቲንክ ከዛሬ 6 አመት ወይ 7 አመት በፊት ይመስለኛል አንድ በእንግሊዝኛ የተጻፈ ኖቨል አነብ ነበርና ታይትሉ The Man Without a Country የሚል ነውና የሰው ልጅ ከሀገር ውጪ ማሰብ በጣም ከባድ ነው ይሆን የሚችለው። ሶ ሀገር ማለት ለአንዳንዶቹ ሰው ነው የሚል ትርጓሜ ይሰጡታል። አንዳንዶቹ ሀገር ማለት ደግሞ መልካ ምድሩን ጨምሮ እውቅና የተሰጠው በሌሎች ሀገራት በዓለም አቀፍ ደረጃ የራሱ ቴሪቶሪ ያለው የራሱ ድንበር ክልል ያለው በዛ ውስጥ ደግሞ የሚኖሩ ሰዎች ያሉት እና ደግሞ የራሱ የሚተዳደርበት እና አስተዳዳሪ ደግሞ ያለው የሚተዳደርበት ደንብ ህገ መንግስት ሊሆን ይችላል የተጻፈ ያልተጻፈ ይሄ ያለው ነው ሀገር ማለት የሚል ትርጓሜ ምናምን ይሰጡታል። ሀገሬን እወዳታለሁ ስትልና የምትወዳትን ሀገር ስታስብ የመጀመሪያው የሚከብድህ ነገር እንዴት ነው የምትገልጻት ነው የሚለው። መግለጽ የሚከብድህ ከሌላ ነገር ተነስተህ አይደለም፣ በጣም ከምትወዳት የትዳር አጋር ወይም ፍቅረኛ ወይም እናት የትኛውን ነገሯን ነው የበለጠ የምትወድለት ብትባል ከሚከብድህ ጥያቄ አንዱ ይሄ ይመስለኛል። ምክንያቱም ለምሳሌ በጣም በምትወዳት ሀገር ውስጥ የማትወደው ነገር ጥቂት ነው። ያ የማትወደው ነገር ደግሞ የምትወደው ነገር አካል አይደለም። ስለዚህ ኢትዮጵያን የመሰለች ሀገር እዚህ ጋር እወዳታለሁ ብሎ ለመናገር እንዳደፍር የሚያደርግህ ከምትወድላት አካል ጋር ግንኙነት ያለው እዚህ ጋር እጠላዋለሁ የምትለው ነገር አለመኖር ነው። አገር የሚገነባም ነው ነገራችን ላይ ተገንብቶ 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 የሚፈጠርም ነገር ነው። የሚገነባው በቁስ ብቻ በመሬት ብቻ አይደለም፣ በመንፈስም የሚገነባ ነገር ነው። ልክ እንደዛው አገር የሚፈርስ ነው በመንፈስ በመንፈስም በቁስም የሚፈርስ ነገር ነው። ለእኔ አገር የብዙ ነገሮች ድብልቅ ብዬ ነው ማስበው። የእሳቤም ይጨምራል
አገር ተራራው ወንዙ ሸንተረሩ ብቻ አይደለም። አገር ቋንቋው የተለያየ ብሔር ብሔረሰብ ብቻ አይደለም። አገር አገር ማለት እሳቤ አስተሳሰብ ነው። አስተሳሰብ ውስጥ የተጸነሰ ነገር ነው። ሰዎች ጋር ስታወራ አስተሳሰብ ውስጥ ያልተጸነሰ ከሆነ አገር ትርጉም የለውም። ኪነጥበብ የሚሞላው እሱ ነው። ስነ ጽሑፍ የሚሞላው እሱ ነው። አርት እንለው አጠቃላይ ነገር ስዕሉ ምንም የሚሞላው እሱ ነው። እሳቤውንም ነው። ያም ሆኖ የኔ አገር የረጅም ዘመን የስልጣኔ ባለቤት መሆኗ በረጅም ዘመን የስልጣኔ ጉዟ ውስጥ የነበራት ትርፋት አባቶቻችን አቆዩልን ብለን የምንመካባቸው እንዲህ አይነት ሐሳቦች እንዲህ አይነት ዕውቀቶች ወይም እንዲህ አይነት ጸጋዎች ምናልባት የኛ ሀገር ብቻ ላይሆኑ ይችላሉ። የሌላውም የሁሉም ሀገር ገጸ በረከት ሊሆን ይችላል። ሁሉም ሀገር የኔ ሀገር ያላት ሊኖረው ይችላል። ሁሉም እናት ያላት መልካም ነገር ያንተ እናት ይኖራታል። ያንተ እናት ግን እንደ ሁሉም እናት አይደለችም። ከሌላው እናት ላንተ ትበልጣለች። ስለዚህ ከሀገር ጋር የመጀመሪያው ጉዳይ ወይም ደግሞ እኔ ሀገር አለኝ፣ ሀገሬን ወዳታለሁ፣ ሀገሬ ትበልጣለች፣ ሀገሬ በዚህ ትለያለች ስል የመጀመሪያው ጉዳይ ግን ሀገሬ መሆኗ ነው እንጂ የሚለያት ነገር ሌላ ቦታ አለመኖሩ አይደለም። አንዳንድ ጊዜ ሰዎች ኢትዮጵያን ከፍ አድርገህ ስታወራ ይሄ የትም አለ ይሉሃል። መነሻህ ግን ኢትዮጵያን የምትወድበት የትም ስለሌለ አይደለም። ኢትዮጵያን የምትወድበት ዋነኛ መነሻ ኢትዮጵያ ስለሆነች ነው። ምናልባት የተፈጠርኩት ኢንዶኔዥያ ውስጥ ቢሆን ኖሮ ስለ ኢንዶኔዥያ እንደዚህ ላወራችል ይሆን ይሆናል። የተፈጠርኩት ባይናማር ቢሆን ተመሳሳይ ነገር ላወራችል ይሆናል። የመጀመሪያው መነሻዬ ግን ስለተፈጠርኩባት ሀገር ማውራት ነው። ለተፈጠርኩባት ሀገር ቦታና ክብር መስጠት ነው። ስለዚህ ከዚህ ስንነሳ ምንዋን ትወድላታለህ ተብዬ ስጠየቅ ሀገሬ መሆኗን ነው የምለው። የሀገሬን የምወድላት የኔ ሀገር መሆኗን። በብዙ አይነት ጎዳና ያለፈች፣ በብዙ አይነት መንገድ ውስጥ የሄደች፣ መልኳ የጠየመ ይመስለኛል በአሁኑ ሰዓት ላይ በብዙ የታመመች እና እያቃሰተች ያለች እናት እና ያሳመሟት ደግሞ ልጆቿ ናቸው እና መድኃኒት ማምጣትም የሚችሉት ልጆቿ ናቸው። ስለዚህ እናት ታማ ልጆቿ አጠገቧ መሆን አለባቸው እና ከበሽታዋ ደግሞ እንድትድን እንድታገግም አንድም እንድትሽር አንድም እንድታሽር ካስፈለገ ደግሞ መድኃኒቱን መፈለግ በጣም የተሻለ ነው ብዬ ነው የማስበው። ስለዚህ እየገለጽኳት ያለችው ኢትዮጵያ እያነከሰች ያለች መራመድ ያልቻለች እግር ሆና ነው ማያት። ስለዚህ የልጆቿን በአካባቢዋ መምጣት ትንፋሿን የማድመጥ ሙቀቷን የመለካት እና ለመፍትሄው እና መድኃኒቷን ለማምጣት መረባረብ ከሊቅ እስከ ደቂቅ የሚጠይቅበት ጊዜም እንደሆነ ነው የምገነዘበው ማለት ነው። ሶ አሁን የደረስንበት የመጣንባቸውን ፖለቲካዊ፣ ታሪካዊ፣ መንፈሳዊ በርካታ ነገሮች ጥርቅም ናቸው ብዬ ነው የማስበው እና ኢትዮጵያ ያለፈችባቸውን ጎዳና ትመስላለች ብዬ ነው የማምነው። በአጠቃላይ እንግዲህ የድሮ ኢትዮጵያ ነው ኢትዮጵያ ብዬ ነው የማስበው። የድሮ ኢትዮጵያ እንግዲህ ምንድን ነው አረጋኖች የሚቀበሩበት፣ አባቶች ቦታ የሚያገኙበት፣ ባህሎች የድሮ ባህሎቻችን ያሉበት። ለምሳሌ ገጠር ስትሄድ እግር ታጥቦ ነው ምግብ ይቀርባል። ከየት መጣ ከየት የሚባል ነገር የለም። ሰራተኛ ለአሰሪው ታዞ ነው። አገሩ ነዋሪው ለአገር መሪዎች ታዛዥ ነው። ለሃይማኖት አባቶች ተገዢ ነው። ያለባበስ ስርዓት አለ። የአነጋገር ስርዓት አለ። የአካሄድ ስርዓት አለ። የድሮ ኢትዮጵያ ስትሄድ ለምሳሌ አንድ ሰው ኖርማል ልብስ ለብሶ ጋቢ ደረብ አድርጎ ነው የሚሄደው። ያ ካላደረገ ኖርማል ልብስ እንዳለበሰ ማለት ራስ ያለ ክብር አለ ማለት። አሁን ያ የለም። ሴቶች በፊት ኢትዮጵያ ተሸፋፍነው ነው አለባበሳቸውም በጣም ስርዓት ያለው ነው። ያ የኢትዮጵያ ባህል ነው። እናቶቻችን የኖሩት በዛ መልክ ነው። እኔ በእኔ ትውልድ ራሱ ማቆ ይህንን ነው። አሁን በቅርብ ነው እንጂ እየተለወጠ ያለው እና ብቻ የኢትዮጵያ ባህል መንፈሳዊ ነገሮችን መጽሐፍ ቅዱስ ላይ የምታያቸው ነገሮች በሙሉ ታያሉ ማለት ኢትዮጵያ ውስጥ ከሰላም ተጀምሮ ራሱ መጽሐፍ ቅዱስ ላይ ለምሳሌ ያዕቆብና የሰው ሲገናኙ ሰባት ጊዜ ሰገደለት ይላል። ሰላምታ እኮ እጅ መንሳት። የድሮ ኢትዮጵያ እንደዚያ ነው። በአብዛኛው ህብረተሰቡ ይከበራል። በድሮ ባህል ለምሳሌ አንተ አንድ ወጣ ያለ ባህሪ ካለ
በድሮ በኢትዮጵያ ባህል ያን ማረግ አይችልም። ዘመድን ትፈራለ፣ አካባቢን ትፈራለ፣ ጎረቤትን ትፈራለ፣ ህብረተሰቡን ትፈራለ። የግሩፕ መብት ነው በአብዛኛው የነበረው በኢትዮጵያ ውስጥ። ህብረተሰብ በጣም የሚከበረው የሚፈራው ማህበረሰብ። ባህሎች በጣም አንድ ሰው ዝም ብሎ መጥቶ ባህል ሊያበላሽ አይችልም። ያ የተነከረ ለረጅም ጊዜ የቆየ የኢትዮጵያ ኢትዮጵያዊነት ማለት እንግዲህ ይሄ ነው። ኢትዮጵያዊነት ማለት አባቶች ማክበር፣ ስርዓት፣ ካለባበስ፣ ካነጋገር፣ ካካሄድ ቅድም የገለጽኳቸው እነዚህ ነገሮች ናቸው ከብዙ በጥቂቱ ማለት ነው። የድሮ ኢትዮጵያ እንግዲህ ትክክለኛ ኢትዮጵያ ማለት ይሄ ነው። ብሔረሰብ ምናምን ይሹ የለም ድሮ፣ ትግሬ፣ አማራ ምናምን ብሎ ነገር የለም ማለት ሰው። አሁን ነው ይሄ ሁሉ ነገር የመጣው። ስለዚህ ኢትዮጵያ ሁሉ ነገሮች እንግዲህ የድሮ ኢትዮጵያ ይሄ ሁሉ ነገር የሌለበት ትክክለኛ መንፈሳዊ ህዝብ የነበረበት ፈሪሃ እግዚአብሔር የነበረው ህዝብ ነው ኢትዮጵያ ህዝብ ማለት። ኢትዮጵያ ኮጆ ሳይሆን እግዚአብሔር ትዘረጋለች የተባለች ሀገር ነች። አሜሪካ ምናምን የምትለው እኮ ሀገር ትላንት የተፈጠረ ሀገር ለመናገር አቅም ቃላቶቹ ይኖራቸዋል ብዬ ደግሞ አላስብም። አንዳንዴ መናገር ፈልገ ግን የማትናገረው ቃላቶች ይገልጡልኛል ብለ ግን ቃላት ሊገልጠው የማይችለው ዝም ብለም በተመስጦ የምትደመምበት የምትመሰጥበት ምናልባት ከትውስታህ ጋር ከልጅነትህ ጀምሮ በደምህ ፕራይሞርዲያል በሆነ ሳይንስ የሚሰፋ ነገር ነው ብዬ ነው የማስበው። ዝም ብሎ ከልጅነት ጀምሮ ጠብ ብሎብህ በደም ውስጥ አብሮ እያደገ የሚመጣ ሌላ ሀገር ሄደህ የሀገርህን ሙዚቃ ስትሰማ ቋንቋውን ባታውቀውም የሀገርህን ባህል ስታይ ካንተ ሩቅ በሆነ ቴሪቶሪ ላይ የነበረ ሊሆን ይችላል ወዳጅህን፣ ወንድምህን፣ ጓደኛህን በመልክ የምትመሳሰሉትን በቋንቋ ላይ ተመሳሰሉ ይችላልላችሁ፣ በሃይማኖት ላይ ተመሳሰሉ ይችላልላችሁ፣ በምታረምዱት ሪዮት ዓለም ላይ ተመሳሰሉ ይችላልላችሁ። ነገር ግን ከሀገር ወጣ ብለህ ስታየው አንዳች መግነጢሳዊ ንዝረት የሚሰማ ከሆነ እሱ የሀገር ምንነት ነው የሚል ምልከታ ነው ያለኝ። ስለዚህ በሆነ ነገር ውስጥ ብቻ ገድበ መታስቀረው አይደለም። ሀገር ማለት በሆነች በተሰፈረች ብቻ ውስጥ የሚኖሩ ሰዎች ናቸው እና እሱ ብቻ ነው ማለት ግን አይደለም። ከዛም ወጥተው ሰዎች ያንን ሲናፍቁ፣ ስለዚህ ከልጅነት ካፈረ መፍጨት ጀምሮ እስከ መጨረሻው ድረስ ያሉትን በርካታ መስተጋብሮች አብሮ ያቆራኘ ነገር ነው ብዬ ነው እኔ የምረዳው። ኢትዮጵያን እንዴት ትገልጻታለህ ተብዬ ብጠየቅ ብዙም ጊዜ ደጋግሜ ልመልስ የምችለው በአንድ ነገር ነው። ሁልጊዜም ብርቅ የምትሆን ሀገር። ሌላው ወገን በጣም የሚስቅበት ብዙ ነገር አለ። ለምሳሌ ሀብታም ናት ብለህ ስትነግራቸው ሀብትን ከመሰቡ መጉደልና መሙላት ጋር ብቻ ያቆራኙትና ይህን ያህል ህዝቧ ይራባል ይለዋል። ለምለም ናት ብለህ ስትነግራቸው የተራቆተውን አካባቢ ሊነግሩህ ይሞክራሉ። ኢትዮጵያ ለምለም ሀገር ናት ሲባል የልምላሜዋ መሰረት እጅግ የታደለ አይነተ ብዙ የእጽዋት ምድር ስለሆነች ነው። ልክ ነው። ብዙ እንደምናውቃቸው ሀገራት ኢትዮጵያ ከአንዱ ጫፍ ሌላኛው ጫፍ ድረስ አንድ አይነት በሆነ ዛፍ አልተጠቀጠቀችም። ከሰማይ ሆነ ስታያት አብዛኛው ምድሯ ገጦና ተራቆቶ ልትመለከት ትችላለህ። በዛ በገጠጠና በተራቆተ ምድር ውስጥ ግን ከዚች ምድር እጽዋቶች ውስጥ ብዙን የያዘች ሀገር ናት። ይሄ ነው ጸጋዋ። ኢትዮጵያ ሁልጊዜም እንቅፋቶች ያሉባት፣ ሁልጊዜም የተለያዩ አመለካከቶች ሽኩቻ ያለባት ነች። ኢትዮጵያ ሁልጊዜም መስጠት የምችለውን ያህል እንዳትሰጥ የምትደረግ፣ በዚህ በሽኩቻ በሀብቷ መጠቀም እንዳትችል የምትደረግ። ሀብታም ግን በቂ ነው። ለምሳሌ አንድ ወንዛችን በቂ ነው ይሄን ለማለት። ግን በብዙ ይሄ የነፃነት ምልክት፣ በትክክል የነፃነት ምልክት ግን ብቻዋን የሆነች ከማንም ጋር ያልሆነች ያጠፋነውን ጥፋት የመልከ ጥፉነቷ መገለጫ አድርገን ማቅረብ የለብንም። የተሰጠንን ጸጋ ከቆጠርን ግን ከብዙ እንበልጣለን። ብዙ ሰው እንደሚያውቀው ዓለም እንደሚመሰክረው ሳይንስ እንደሚያረጋግጠው ራስ ደጀን ከሚባለው የሰሜን ተራራ የከፍታ ጫፍ ተነስተህ ዳሉል እስከሚባለው የደናክል ከምድር በታች ያለ
የምድር ገጽ እስክትደርስ ድረስ እጅግ በጣም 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 የሚገርም ተለያይነት ያለባት ምድር ናት። ቀኑም ሌሊቱም እኩል ነው። የምንቀናባቸው ሀገሮች እኮ ከእድሜያቸው ላይ ግማሹን ሌሊቱም ቀንም ጨለማ ግማሹን ሌሊቱም ቀንም ብርሃን እያስተናገዱ ነው። እኛ ሌሊቱ ከቀኑ ሳይጣረስ ምን ኖርባት ሀገር ነው ያለችንና ይሄ ሁሉ የብርቅነቷ ነው። በኔ ልምድ ከኢትዮጵያ ውጪ ያለውን ሀገር ሳይ ሁሉ ጊዜ የሚገባኝ አንድ ትልቅ ነገር ትልቅ ሀገር እንዳለች እኛ ምን የመመለሴ ነው። ለምሳሌ እዚሁ እንኳን ጎረቤቶቻችን ኬንያን ተመልከት። አሁን በኬንያ ፓርክ ውስጥ ስትሄድ በጣም ብዙ ዱር እንስሳት ታያለህ። ከዛ በኋላ ወደ ታንዛኒያ ለምን ትሄዳለህ? እነዚህን ዱር እንስሳት ነው ታንዛኒያ የምታየው። ኢትዮጵያ ውስጥ ግን ሰሜን ተራራ ላይ ቆመህ የምትመለከተውን እንስሳ ባሌ ብትሄድ አታየው። ባሌ ስትደርስ የምትመለከተውን እንስሳ ደግሞ ዳቴ ወለል ስትሄድ አታየው። ዳቴ ወለል ሄደህ የምትመለከተውን እንስሳ ጋምቤላ ስትሄድ አታየው። እንዲህ አይነት ጸጋ በጣም ለጥቂት ሀገራት የታደለ ጸጋ ነው። ስለዚህ በቆምክበት ቦታ ሆነህ አካባቢህን ስትመለከት የትም ዓለም የማታየውን ነገር እያየህ ነው እና ከዚህ በላይ መታደል አለ ብዬ አላምነው። የአንድነትና የብዝሃነትን ምስጢር አቆራኝታ የያዘች ለሰው ሁሉ የምትመች መልካም ምድር ያላት፣ መልካም አየር ያላት፣ መልካም ተፈጥሮ ያላት፣ መልካም ህዝቦች ያሉባት ሀገር ናት ኢትዮጵያ ማለት ነው። ኢትዮጵያ ላለፉት በርካታ አመታት በብዙ መውጣትና መውረድ ውስጥ አልፋለች። በጦርነት ውስጥ፣ በድህነት ውስጥ፣ በረሃብ ውስጥ፣ በማጣት በርዛት ውስጥ አልፋለች። ኢትዮጵያ በጀግንነት ውስጥም አልፋለች። ናድዋን ሌሎችም ታሪኮችን ብናነሳ በስልጣኔ ውስጥ አልፋለች። ኢትዮጵያ ጀጎልን፣ ፋሲለደስን፣ ላሊበላን፣ አክሱምን ብዙ ብዙዎችን ብናነሳ በስልጣኔ ውስጥ አልፋለች። ሶ በብዙ አይነት ጎዳና በብዙ አይነት መንገድ ውስጥ ኢትዮጵያ አልፋለች። መልከ ብዙ ናት ስንል ለህዝቦቿ ብራና ዳምጣ ቀለም በጥብጣ ፊደል የቀረጸች ሀገር ናት። ከጨለማ ወደ ብርሃንም ያሸጋገረች ሀገር ናት። ከድንቁርና ወደ ማወቅ ያሸጋገረች ሀገር ናት። ህዝቦቿን የራሷ አቆጣጠር ያላት ነገሮችን የምታረግበት አደራረግ ያላት የራሷ ባህል ያላት ባህሎቿ ግን ብዙ የሆኑ የራሷ ቋንቋ ያላት ቋንቋዎቿ ግን ብዙ የሆኑ የራሷ እሴት ያላት እሴቶቿ ግን ብዙ የሆኑ ብዝሃ ልሳን ያለባት ሀገር ህብረ ብሔራዊነት ያለባት ሀገር ናት ኢትዮጵያ። በታሪክ መካከል የጠቀስኳቸው በጎ ነገሮች እንዳሉ ሁሉ ደግሞ አሁን ላይ ደግሞ ስንመለከት በጣም አስቸጋሪ እና ደግሞ የሰው ልጅ ያደርገዋል ብቻ ሳይሆን ፈጽሞ ነው ያስበዋል ወይ ብለን የምናስባቸው ድርጊቶች የተፈጸሙበት በጣም መስማት የሚያስጠላ ግን ጆሮን ጭው የሚያደርግ ነገር ግን እየሆነ ያለ ነገር ደግሞ እያስተናገደች ያለች ሀገር ጭምር ናት። ሰዎችን ሰላምን ስናስብ የሰውን ልጅ ከሰላም ውጭ ማሰብ ከባድ ነው። ነገር ግን ደግሞ ሰላምን የሚናፍቃት ይሄ ሰው ልጅ ካለ ሰላም መኖር የማይችለው ይሄ ሰው ልጅ ሰላምን አብዝቶ የሚወዳት ይሄ ሰው ልጅ ደግሞ የሰላም ቀንደኛ ጠላት ሆኖ ደግሞ እንመለከተዋለን ማለት ነውና አሁን ባለንበት ዘመን ላይ እንግዲህ ሰላምን የሚሿት ብቻ ሳይሆን የማይሿትም ሰዎች አሉ። ከሰላም የሚያተርፉ እንዳሉ ሁሉ ሰላም ባለመኖሩም የሚያተርፉ አካላት አሉ። ስለዚህ ሀገርና ሰላም እጅጉ ነው የተቆራኘ ነው። አንድ ሀገር ማደግ አለበት፣ መለወጥ አለበት፣ መቀየር አለበት። በቴክኖሎጂ ሊሆን ይችላል፣ በሳይንስ ሊሆን ይችላል፣ በፖለቲካው ሊሆን ይችላል፣ በማህበራዊ ህይወት ሊሆን ይችላል፣ በመንፈሳዊ ህይወት ሊሆን ይችላል። በተለያዩ ዘርፎች የሰው ልጅ ህይወት መለወጥ መቀየር አለበት፣ ሀገር መለወጥ መቀየር አለበት እና አንድ ሀገር የሚለወጠው የሚቀየረው የሚያድገው ለሌሎች ምሳሌ የሚሆነው እንደ ከዋክብት መብራት የሚችለው ሰላም ሲኖር ነው። ሰላም ከሌለ ልማት የሚባለው ነገር ልታመጣው አትችልም። ሰላም ከሌለ ቴክኖሎጂ የሚባለው ነገር ልታመጣው አትችልም። ሰላም ከሌለ ወጥቶ መግባት አይቻልም። ሰላም የሚባለው ነገር ከሌለ ነገን ተስፋ ማድረግ የሚባለው ነገር የለም ማለት ነው። ስለዚህ ሰላም በጣም አስፈላጊ ነው። ሀገር እንዲያድግ ካስፈለገ ባለበት እርግጥ እንዳይሆን እንደኛ ሀገር ደግሞ ከወሰር ነው መለወጥ አለብን ማደግ አለብን።
ሰዎች መብላት አለባቸው መጠጣት አለባቸው ጤንነታቸው መጠበቅ አለበት ያምሮ ጤንነታቸው መጠበቅ አለበት ፖለቲካችን መሻሻል አለበት ማህበራዊ ህይወታችን ኢኮኖሚው የውጭ ግንኙነታችን የውጭ ጉዳይ ነገሮቻችን ከጎረቤት ሀገሮች ጋር የሚኖርን ከአለም አቀፍ ማህበረሰብ ጋር የሚኖርን ግንኙነቶቻችን ሁሉ መለወጥ አለባቸው ማደግ አለባቸው መቀየር አለባቸው ያም ይሆነው ግን ዝም ብሎ ሰላምን ስለተመኘናት አይደለም ዋጋ ከፍለን ነው ያንን ሁሉ ልናደርግ የሚገባውና ሰላም በጣም አስደናቂ ናት። ሰላም እኮ በጣም ክሊኖር መጨረሻ ትንሽ ልገኝ ካሉ ከሚፈልጉ ነገሮች ትንሹ ነው። ከሰላም እኮ ታልፎ ብዙ ነገር መስራት አለብን። እሱ ከሌለ እኮ ጭራሽ መኖርም አይችልም በጋራም መኖርም ምንም ማረግም አገር የሚባልም ነገር አይታሰብም። ስለዚህ ያው አንድ አገር ላይ ሰላም ከሌለ አገሩ ይከፋፍ ይራሱ ይበተናል ማለት አገሩ የሚባልም አይኖርም። አሁን እንደምናየው እኮ ነው ሶሪያ ላይ በየተለያየ አገሮች ላይ አንዳንድም በብሔረሰብ ቤተኮር ነገሮች እንግዲህ ውጤታቸው እሱ ነው። አጋጠም መንገድ ላይ ታክሲ ውስጥ እኛ ሰዎች ነገ እንድንሆናለን ማለት ያን ነው ማሰብ ሰዎች ያለባቸው። ስለዚህ አገር ሰላምና አገርማ ሰላም ከሌለ አገር የሚባለው ነገርም የለም ማለት ነው። አቤት ሰላም የሚባለውን ስም ስወደው ራሱ ስሜም ስለሆነ ነው እንግዲህ እንዳልኮራብህ። ግን ሰላም የሚጀምረው ከአንድ ሰው ነው። ሰላም የሚጀምረው ከጭንቅላት ነው። ሰላም ከውጪ የምፈልገው ነገር አይደለም። እኔ ነኝ ሰላምን የምፈጥረው። አንተ ነህ ሰላምን የምትፈጥረው። ስለዚህ ወንድሞች እህቶቼ ይሄንን በዓል ምክንያት አድርገን ሰላምን እንስራው። ሰላም የሚሰራ ነገር ነው። ሰላም ውሳኔ ነው። ፍቅር ውሳኔ እንደሆነ ሰላም ውሳኔ ነው። የሰላም ሰዎች እንድንሆን ምን እያደረኩ ነው? ምን እያበረከትኩ ነው? እንባባልበት። ኢትዮጵያ የታደለች ሀገር ናት። የታደለች ሀገር ለምን እንዲህ ተጎሳቆለች? ለምን እንዲህ ተጎዳች? ለምን እንዲህ የከሰረች መሰለች ብለን ከጠየቅን ምናልባት ያልታደለ ትውልድ ተተካክቶባት ተፈራርቆባት ወይም ተረክቧት ሊሆን ይችላል። የታደለ ሀገር ከታደለ ትውልድ ጋር ሲገናኝ ነገሮች በሙሉ ቀላል ናቸው። ኢትዮጵያ ምናልባት ከኛ በኋላ የታደለ ትውልድ ከተረከባት የታደለች ሀገር እንደነበረች ዓለም ይመሰክራል። ከኛ በፊት የነበሩ የታደሉ ትውልዶች በሰሩት ስራ እኛ እየኮራን ነው። ዓለምም ለዛ ጀርባውን አልሰጠም ያመሰግናል። አልቫሬስ የሚባል የፖርቹጊስ ቄስ መጥቶ መካነ ስላሴ ወራይሉ ሲደርስ የጻፈውንና የተናገረውን ወይም ደግሞ የላሊበላ ውቅር አብያተ ክርስቲያናትን ሲመለከት የመሰከረውን ምስክርነት የታደለ ትውልድ ስለሰራው አፍዝዞት ነው። የታደለ ትውልድ በኢትዮጵያ ብዙ ድንቅ ነገር ሰርቶ አልፏል። ያልታደለ ትውልድ ደግሞ በተነሳ ቁጥር እነዛን እያፈረሰ ክብራችንን ዝቅ እያደረገ እዚህ ደርሰናል። ድምር ውጤቱ ምናልባት ዛሬ ያልታደለች ሀገር ያለችን እንዲመስልን አድርጎን ሊሆን ይችላል። ነገ ይሄ ሂሳብ የሚወራረደውና ሌላ መልክ የሚይዘው ከፍ ብለን የምንታየው የታደለ ትውልድ ሲረከባት ነው። ያ ደግሞ አይቀርም። እንደምናውቀው ዓለም በጣም አንድ መንደር እየሆነ ነው። የአንድ መንደር አስተሳሰብ አንተ የቆምክበትን ይነግራል። ረጅሙን ጊዜ በራችንን ዘግተን ስለነበረ እየጠፋን እንኳን ቢሆን እየለማን መስሎን ብዙ ተጎድተናል። አሁን እየጠፋን መሆናችንን በየቀኑ ዓለም ይነግረናል። ከዓለም ምን ያህል ነው ወደ ኋላ የቀረን? ታስታውስ እንደሆነ ኢትዮጵያ ውስጥ ኮሮና ገባ ሲባል ዓለም በሙሉ በያለበት ይሄንን በሽታ ለመከላከልና ለመቋቋም በየራሱ ጥበብ ራሱን ለማዳን መሯሯጥ ጀመረ። ኢትዮጵያ ወደ ባህል ህክምና እውቀቷ ወደ መድኃኒትና እጽዋት አስተሳሰቧ ቀደምት ኢትዮጵያውያን ያስቀመጡላት ሚስጥርና ጥበብ እንደሆነ ለማወቅ መፈለጓን አይተናል። ስለዚህ ትውልዱ ይጠይቃል። በዓለም ላይ ይሄ ሁሉ ሀገር፣ ይሄ ሁሉ ህዝብ፣ ይሄ ሁሉ የሳይንስ ሊቅ እጽዋት እየቀጠፈ ጨቅጭቆና ፋብሪካ ውስጥ ከቶ እያወጣ ሰው ከፈወሰ የኔስ ሀገር ይላል። ስለዚህ የዓለም አንድ መንደርነት የተሻለና ኢትዮጵያን የታደለች ሀገር እንደሆነች የሚያስመሰክር የታደለ ትውልድ እንዲመጣ እድል ስለሚፈጥር ልናየው እንችላለን፣ ላናየው እንችላለን። ሊሆን የሚችለው ነገር ግን ኢትዮጵያ በታደለ ትውልድ የታደለች ሀገር መሆኗን የምታረጋግጥበት ቀን ይመጣል። የፈረንጅ ባህል ደግሞ መጥቶ ያለበት ምንድን ነው? መንፈሳዊ ስላልሆነ እኮ ነው። አሁን በተለይ ከተማ ያለ ሰው የገጠር እኮ ሰው አሁን እስቲልም አሁንም ኢትዮጵያዊነቱን ታይበታል። የገጠር ላይ አሁን የሌለዋ የከተማው ነው። የከተማው ያው የውጭ ባህል ተከታይ ነው። በአለባበስ ብትል በአነጋገር ብትል በአካሄድ በአኗኗር በአስተሳሰብ የፈረንጅ ባህል ደግሞ ምንድነው በምትልበት ሰዓት ደግሞ ከኢትዮጵያ ባህል ተቃራኒ ነው። እንዴት በላይ አሁን ቅድም ኢትዮጵያ ለምሳሌ አሁን በፈረንጅ ባህል ስትሄድ
ሞር ወደ መብት ይመጣል ፈረንጅ ባህል ይሄ በጣም የተጋነነ መብት መጻፍ ነው አያሴ ተባለ ነው መብት ብሎ የሚያስቀምጥ የመጨረሻው ዘመን መገለጫ ነው በነገራችን ላይ ዌስተርን ካልቸር የአሜሪካውን ህገ መንግስት በትለው ስለ ግዴታ ያወራል ስለ መብት እኮ እንዴ መብት አለ ምናምን የኛ መጻፍ ጉድስ በትለው ደግሞ ግዴታ ነው አትስረቅ አታመንዝር እንደዛ ታድርግ ነው የሚለው እዚህ ጋር ደግሞ ይሄን አድርግ ተፈቅዶልሃል ነው የሚለው በቃ ተቀራኒ ነው በቃ ከመጻፍ ጉድስ ተብዙ ተቀራኒ ስለ እኩልነት ይነግራል ልቅነት አለ እኩልነት ሲለ ለምሳሌ የኢትዮጵያ ባህል እኩልነት ሰው እኩል ነው ብሎ ነው የሚያምነው ግን ደግሞ የሮል ልዩነት አለ ህፃንና ለምሳሌ አረጋዊ እኩልና ሁለቱም ሰው ናቸው ግን ያኛው ለታላቅ ነው ለታላቅ መተዛዘን አለበት ለአባቶች ለአረጋውያን ለታላላቆች ለሰሪዎች ለመንግስት መተዛዘን አለበት ነው የሚለው የኢትዮጵያ ባህል ለሃይማኖት አባቶች በተለይ እነሱ እንደዛ ከሆነ እኮ እነሱም ሰው ነበሩ ለነገሩ የእኩልነት ኢሹ ሳይሆን የሃይራርኪና የእንትን አለ የሮልም ልዩነት አለ ያ መኖር አለበት ማለት ነው ፈረንጅ ደግሞ ያን በሙሉ አይቀበልም ሴት የለ ወንድ የለ ህፃን የለ ትልቅ የለ አረጋዊ የለ ህፃን የለ አንድ የሆነ የተምታታበት ህብረተሰብ የተጠባህል ነው ከመጽሐፍ ቅዱስ ውጭ የሆነ ማለት ነው መጽሐፍ ቅዱስ ውስጥ ሆኖ አለምንም ደግሞ እያበላሸ ያለ ያው የመጨረሻው ዘመን እያየንበት ያለ ነው በተለይ ባለ ሰለጠነ የተባለው ማህበረሰብ ማለት ነው እቺ ሀገር ወደፊት በአመለካከት ሰዎች መጣላት የሌለባቸው የመንቀሳቀስ ነፃነት ያለባት አገሩና ማየት ነው ፈልገው ከምንም ነገር በላይ የሌላው አመለካከት ስተት ነው የሚለውን ነገር እስከ ተቀበልን ድረስ ይሄን መፍታችንን እናገኛለን ሌላውን መቀበል እስከ ቻለን ድረስ የትኛውን ቦታ ሄደን መኖርና መስራት እንችላለን አመለካከት ነፃነትን ያስተሳሰብ ነፃነትን እስከ ፈቀድን ድረስ በሰላም መኖር እንችላለንና እኔ የምመኛት ወደፊቱና ማየት እንፈልገው ነገር ማንኛውም ሰው በአመለካከቱ የማይሞትባት ማንኛውም ሰው በአካባቢያዊነት የማይሞትባት ሀገር ሆና ማየት ነው። የኢትዮጵያ ባህል ለምሳሌ ቁጥብነት አለ። የፈረንጅ ባህል ያው ልቅነት ነው። ያው ይሄንንም ማወገዝ ያስፈልገናል። ምክንያቱም እኛ ኢትዮጵያን እናስቀጥለን ካለን ድሮ አባቶቻችንን ባህል ይዘን ነው መሄድ ያለብንና ግዴታ ላይ ኃላፊነታችን መንፈሳዊ ኃላፊነታችን መወጣት ካለባበስ ካኗኗር ከሁሉ ነገር ኢትዮጵያ የድሮ አባቶቻችንን እናቶቻችንን መከተል ይኖርብናል ማለት ነው። ኢትዮጵያም ትለውን ሀገር ለመፍጠር አለበለዚያ ኢትዮጵያ ውስጥ ሆነን አሜሪካ ሆነናል ማለት ነው። ጥላቻን የሚያክል ነውር ልክ እንደሆነ አድርገን አቀንቀነን በየቀኑ ከኮራንበት ልክ አይደለም ይጥለናል። የሰላም እጦታችን ከሌላ ከምንም የሚቀዳ አይደለም። ልክ ካለመሆናችን ልምምድ እየመጣ ያለ አሁን ሁሉን ነገር በአመጽ ሁሉን ነገር በትቢት ሁሉን ነገር በጥይት ሁሉን ነገር በክፋት እንፈታዋለን ብለን እናስባለን። እነዚህ ተዳምረው ሰላም የሌለው ህዝብና ሰላም የሌለባት ሀገር ውስጥ ያገናኙናል። ይሄንን ማሸነፍ የምችለው ልክ በመሆን ስለዚህ እንደ ህዝብ ልክ አይደለንም ብለን መጀመር አለብን። ልክ አይደለንም ብለን የጀመርን ቀን ሰላም እጃችን ላይ ትወድቃለች። ስለ ሰላም ያለን ዋጋ ስለ ሰላም ያለን ክብር ስለ ሰላም ያለን እሴት ይጨምራል። ከመብላት ከመጠጣቱ ባሻገር ምን ይሆን ይሄ ፋሲካ ማለት ብዬ አብሮይን ካሉት ጋራ ንግግሮችን ልምምዶችን መለዋወጥና ከልባችን መሆንን እንለማመድበት የሚሄድበት ጊዜ ነውና ዛሬ በተለይ ዛሬ በእለቱ ደግሞ የእውነት ልቤ ውስጥ ይሄ ምን ማለት ነው ብዬ እምነት የሚያደርገው ደጋግመን እምንሰጠው ምላሽ ነው ለውስጣችንና አንዳንድ ጊዜ በልማድ ዝም ብለን እንዳንሄድ ልጆቼን ቤተሰቦቼን ማስተዋወስበት ጊዜ ነው ለኔ። የኔ ቤተሰቦች የሆቫ ቢዝነሶች ናቸው፣ የሆቫ ምስክሮች ናቸው። በዛ ቤተሰብ ውስጥ ነው ያደግኩት። ፋሲካ ሲከበር በጣም የሚገርም ነገር ልክ ፋሲካ ላይ ከየቦታው ቄራ ነው ተወልጄ ያደግኩት። አሰው ገበያ አለ፣ የበሬ ገበያ አለ። በጣም ሳምንት ሙሉ ገበያው በጣም ከፍተኛ በሆነ የሚያስገርም ነው። በሬ ፈረጥጣል፣ ማአት ነገሮች አሉ። የዶሮ ገበያው የምኑ ገበያው በጣም የተለየ ጊዜ ነው ፋሲካ በራሱ። ሁለተኛ ነገር በየቤቱ በየጎረቤቶቻችን የኦርቶዶክስ እምነት ተከታዮች ይሄ ለሊት ከአርብ ጀምሮ የሚደረገው ስርዓት በጣም አስገራሚ ነው። የሚገርም ህብረትና የሚገርም ጽሞና የማይበት ወቅት ነው።
እኛ እንደ ኪነ ጥበብ ይሄ የሁለት ወር የጾም ጊዜን በአግባቡ ብንጠቀመው ብዙ ነገር ምንሰራበት ነው በያስባሉ። የሁለት ወር ውስጥ በየቀኑ መታየት የሚችሉ ፋሚሊ ጉዳዮች ላይ መስራት ይቻላል። ሰው ቤቱ ነው ልታገኘው ትችላል፣ ልትወያይ ትችላል፣ ከቤቱ ጋር ልትወያይ ትችላል ማለት በድራማዎችና በሐሳቦች ልትወያይ ትችላልና ምን ብዬ ነው ማስበው ፋሲካ እና አዲስ አመት የተለዩ ነበር። እኔ ልጅ በነበርኩበት ጊዜ ላይ በጣም ብዙ ከብቶች የሚገቡበት ነበር ቄራ። በጣም ብዙ ሰዎች ከመምህራን የመንግስት ሰራተኞች ምናምን ከየክልሉ የነበሩት ቤተሰቦቻቸውን ሊጠይቁ ይመጡበት የስድስት ቀን እና የሶስት ቀን ፍቃድ ይኖራቸውና ይመጡና እኔም ወንድሞቼንና አባቴን ቤተሰቦቼን ሙሉ ምንሰበሰብበት ወቅት ነበር የፋሲካ ወቅትና ለኔ ገንዘብም እናገኝበት ዘመድ በመጣ ቁጥር የሆነ ሳንቲም የሚሰጠን ጊዜ ስለነበረ በጣም ልዩ ትዝታና ልዩ ስሜት ነው ያለኝ በዚህ በፋሲካ። አሁን ካደኩ በኋላ ደግሞ ከዚህ ልክ ከፋሲካ በኋላ ልጆች ትምህርት ቤት ፈተናቸው ላይ የሚያተኩሩበት ከዛ በኋላ ያለችው ወደ ክረምት ለመግባት የምትደረደረበት ስለነበረ ፋሲካ የተለየ ይሄ እንዴት ነው ገና አንድ ነገር ይለውጣል። ፋሲካ ግን በጣም ወደ አመቱ ወደ መገባደጃ ይሄድን መሆኑን በደንብ የሚነግረኝ ብዙ ትርጉም ያለው በዓል ነውና ከበዓልነቱ ባሻገር እንደ ማንነት እንደ ኢትዮጵያዊነት የኦርቶዶክስ ብቻ ሳይሆን የሁላችንም የጋራ ፌስቲቫል አይነት መንፈስ ሁሉ አለው። ሰዎች ለሊት ቤተክርስቲያን ያድራሉ፣ ጧት ሲመጡ ታያለህ ምናምን ያንዳንዱ አቀን ይሄ በዓል ልብሱን ለብሰው ነጭ ልብስ ለብሰው ያለው ድባብ በራሱ አንድ የሚሰጥህ እንትና ለቅድም እንዳልከው ከኢትዮጵያዊነት ጋር የሚያያዘው ያ ነው። መንፈሳዊነት ስልህ ያን ነው። ማንንም ይሁን የትኛውም ሃይማኖት ይሁን አንተ ውስጥ ግን ሰርቶት የሚያድረው የሚያርፈው ነገር አለ። ማንነትህ ላይ የሚጨምረው ነገር አለ። ያን ነገር ማጣት አትፈልግም። እነዛ ሰዎች ደስ ብሏቸው እንዲኖሩ ትፈልጋለህ። አንዱ ለአንዱ ሰርቶ ነው ምንት ምትለውና እንደዚህ አይነት ስሜት ነው ፋሲካ ሳስታውስ ትዝ የሚለኝ። አለቃ ዘነበ የሚባሉ ኢትዮጵያዊ ፈላስፋ በመጽሐፈ ጨዋታ አንድ ነገር ያነሳሉ። በጣም ስለምወዳት ነው። እግዚአብሔርን ነው የሚጠይቁት። እግዚአብሔር በጣም እንደሚለማመጠን ስንጣላው እንኳን በጣም እንደሚያስቸግር ይሄው ልጁን አርዶ ታረቀን ይላሉ። በሰውና በፈጣሪ መካከል ያለው ግንኙነት እንደ ክርስትና አስተምሮ አንድያ ልጁን አሳልፎ እስከ መስጠት የደረሰ ነው። ዛሬ እኛ በጣም ብዙ የምንቸገረው ትንንሽ ነገሮችን አሳልፎ መስጠት እያቃተን ነው። እንደ ዜጋ ለሀገራችን ሙያችንን ለሰው ልጅ ፍቅርን ቀላል የምትላቸው ቁሶችን አሳልፎ መስጠት ከባድ ሆኖ ነው። አንዱም የሀገራችን ከባድ ፈተናና ችግር ይያልን ጧት ማታ ምን ጮሆ። ስለዚህ የፋሲካ በዓል ትልቅ ምልክት አለው። ያ ምልክቱ ምንድነው? ለሰው ልጅ ላጠፋው የሰው ልጅ ያላጠፋው ንጹህ ክርስቶስ እስከ ሞት ድረስ ዋጋ ከፈለ እና እዳ ሰረዘ። ዛሬ እኛ እስከ ሞት አይደለም በጣም ቀላል በጣም ቀላል መውደድ። ቅዱሱ መጽሐፍ ከዚህ የሚበልጥ ፍቅር የታለ ነው የሚለው? ከዚህ የሚበልጥ ፍቅር የለም ነው የሚለው። ማለት እስከ ሞት የበደለህን እስከ መውደድ። እኛ የሚጠበቅብን በዳዮቻችንን እስከ ሞት መውደድ አይደለም፣ በዳይ ሆነን የበደልናቸውን ራሱ መውደድ ነው። ብዙዎቻችን በዳዮች ነን። እንደ ሀገር ሀገራችን ችግር የገጠማት ሁላችንም በዳዮች ሆነን ተበዳዩን መውደድ ነው ከኛ የሚጠበቀው። ይቅር ማለት ነው ከኛ የሚጠበቀው። ያለንን መካፈል ነው ከኛ የሚጠበቀው። በጣም መተሳሰብ ነው ከኛ የሚጠበቀው። የሀገራችን ችግር ሌላ ከባድ ችግር አይደለም፣ ግለኝነትን አለመጠየፍ ነው። ይሄ ሁሉ የሚያተራምሰን የሚያሰቃየን ችግር ውስጥ የሚከተን ባህር እየሰመጠን ሰው ሀገር የሚያሰድደን ግለኝነት የማይመች ሀገር ስለፈጠረብን በረን እየሄድን ያለነውም ደግሞ ግለኝነትን ወደ አሸነፉ ህግና ስርዓት ከግለኝነት ነፃ አውጥቷቸው ስለ ጋራ ሀገርና ስለ ጋራ ብልጽግና ወደሚያስቡ ሰዎች ሀገር ነው እየሄድን ያለን። ስለዚህ ከትንሳኤ መማር ያለብን ትንሳኤ ሊያካፍለን የሚገባው ዋናው ነገር
ሁሉ ነገራችን ለሌላው አካፍለን ሁሉ ነገሩ የተሟላ ሀገር ላይ እንድንኖር ትልቅ ትምህርት ይሰጠናልና ቢያንስ ትንሽዋን ማድረግ የበደልናቸውን እንኳን ይቅር ማለት የበደሉንን እንኳን ይቅር ማለት ቢያቀተን ስለዚህ ያንን እንማርበታለን ብያስባለሁ። ፋሲካ እንግዲህ ትልቅ በዓል ነው በክርስትና እምነት በኦርቶዶክስ ኢየሱስ ክርስቶስ ለሰው ልጅ ብሎ እንግዲህ አስበው ኢየሱስ ክርስቶስ ማለት እግዚአብሔር ነው። እግዚአብሔር ለሰው ብሎ እግዚአብሔር ሆኖ ሰው መሆኑ ራሱ ተአምር ነው። በጣም ሰው ዓለም በሙሉ የፈጠረው ኦምኒፖተንት ኦምኒፕረዘንት የሆነ አምላክ በጠባብ ድረት ባጭር ቁመት መወሰን ማለት እግዚአብሔር ምን ያህል ትህትና በጣም ያሳያል። በጣም በጣም የሚገርም ነው። እንደዛ ብቻ አይደለም ደግሞ የትን የተወለደው ብለ በመታሰብ ሰዓት ቤተ መንግስት ሳይሆን በረት ውስጥ ቦታ ስለሌለ እኮ ነው። ቤት ውስጥ ቤታ ስለሌለ በረት ውስጥ መጀመሪያ የታየው ለማን ነው ስትል ደግሞ ለእረኞች። እኛ ትልልቅ የምንላቸው ሰዎች እና እግዚአብሔር ትልቅ የሚላቸው ሰዎች እንዴት እንደሚለያዩ አስበው። እኛ ትልቅ የምንላቸው ትልቅ አይደሉም ማለት ነው። በእግዚአብሔር ደግሞ ትልቅ የሚሆናቸው ሌሎች ናቸው። በቃ በጣም ዝቅተኛ በድህነት ውስጥ ማለት ነው የተወለደ። ዋና መንፈሳዊ ብልጽግና ነው የሚፈልገው እንጂ ምንም ማለት እንደሆነ እዚህ ላይ በግልጽ ያሳያል። የሚፈልገው ለምን ፓላስ አልተወለደም? ያ የእግዚአብሔር ሀሳብ አይደለም። እግዚአብሔር የሚፈልገው መንፈሳዊ ብልጽግና ነው የሚፈልገው። የዓለም ጠፊ ነው አይደል? ነገ እኮ የለም። ጽድቁና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ሌላ ዋናው ያኛው ነው። ይሄኛው ተራጣፊና የወደቀ ነው ማለት ነው። ያነጋገር የኔ በጤ ብትሆን በሽተኛ ብትሆን ምንም ብትሆን እንደዚህ አይነት ፈጣሪ ማግኘት ቀላል ነገር አይደለም። በቃ ስለዚህ ትንሳኤ በዓል በዛ መልክ የሚታይ ትልቅ በዓል ነው። ኢየሱስ ክርስቶስ የተሰቀለበትና ደግሞ ከዛ በኋላ ደግሞ ያደረገበት ይሄ የሚያሳይ ደግሞ ያው የሞት ከሞት በላይ መሆኑና የሰው ልጅ የዘላለማዊ ህይወት እንዳለው እንደው መልሼ እኔ ህግ አውጪ ብሆን የሚገርምህ ምን አወጣለሁ መሰለህ? እንደዚህ ጽድት ያለ ልብስ ጽድት ያለ ሰውነት ይዘን ለበዓሉ እንደምንቀርበው ይህንን ጽዳት የአእምሮ ጽዳት ጊዜ ብናረገው አእምሯችን እንዴት እናጽዳው? ልክ ጥርጧት ተነስተን ጥርሳችን እንደምንፋቀው ገላችን እንደምንታጠበው አእምሯችንን ማጠብ እንደውም ይባላል ሜንታል ሃይጂን ተብሎ። ምናልባት የዛሬ 100 ዓመት ብዙ የገላ መታጠብ የጥርስ መቦረሽ ልማድ ባይኖርም ቆሽሾ መታየት እንደ ነውር አይቆጠርም ነበር። ዛሬ ግን በእኔ እናንተ መሃል በዚህ ጊዜ ውስጥ እንደው አንዳችን ካንዳችን እንኳን የሰውነት ጠረን ቢኖረን እናፍርበታለን። ማየትም ወደው የሚመስልኝ አይ ፋሲካ የሰው ሁሉ የአእምሮ ጽዳት ጸድቶ ክፋት የሌለበት መከፋፈል የሌለበት መጨካከን የሌለበት አእምሮ የጸዳ አእምሮ የታጠበ ቆንጆ የሚሸት አእምሮ ይዘን ገበታችን ላይ ማዕዳችን ላይ ብንቀርብ ያ ይናፍቀኛል። ይገርምሃል አዲሱ የፋሲካ በዓላችን እሱ ቢሆን ወዳል። ከሂደት የምትማርበት ነው የትንሳኤ በዓላችን። ከባድ የመከራ ጊዜ አለ፣ ከባድ የችግር ጊዜ አለ፣ ከራስ ጋር ብቻ የምትመካከርበት ጊዜ አለ፣ ጥፋትህን ብቻ የምታስብበት ጊዜ አለ፣ ምሕረትና ይቅርታን ብቻ የምትለምንበት ጊዜ አለ። ከዛ እጅግ ደግሞ ድቅድቅ ያለ ሰሞነ ሕማማት የሚባል መከራን፣ ጭንቀትን፣ ግርፋትን፣ ስቃይን ሊያውም ሌላ ለአንተ ስለከፈለው የምታስብበት ከመጀመሪያዎቹ ከሁለቱ ወራት የጾም ወቅት እጅግ የከፋ ቀጥሎ የስቅለት ቀን አለ። እሱ ደግሞ ምን አይነት ቀን እንደሆነ እያንዳንዱን ኢትዮጵያዊ ክርስቲያን ብትጠይቅ የስቅለት ቀን ሁልጊዜ የሚሰማው ስሜት በጣም ተመሳሳይ ነው። አስጨናቂ፣ የሚያስፈራ በየአብያተ ክርስቲያናቱ ሰዓት እየተቆጠረ በዛ ሰዓት ኢየሱስ ክርስቶስ የከፈለውን መከራ የከፈለውን ለሰው ልጅ ዋጋ ያፈሰሰውን ደም እያሰብክ ከዛ በየዓመቱ የፀሐይን መጨለም የመከራውን ብዛት የተከፈለልህን ዋጋ በመንፈሳዊ ጥበቦችና ዕውቀቶች እየገለጽክ ከዛ ትንሳኤ ይሆናል። አየህ፣ ጥሩ ቀን ይመጣል። ምናልባት ስለ ኢትዮጵያ ሁሉ ስናስብ ከፋሲካው ከተማርን ብዙ ነገሮቻችን መፍትሄ ያገኛሉ ብዬ አስባለሁ። መጀመሪያ ረዥም ጊዜ ያስፈልገናል የጥሞና መበደላችንን ብቻ የምናስብበት መበደላችንን አይደለም። ኦርቶዶክሳውያን ሁለቱን ወራት ሲጾሙ
ፈጣሪ ያላደረገላቸውን የሚያስቡበት አይደለም። የጎደለባቸውን የሚያስቡበት አይደለም። የተደረገላቸው ከመብዛቱ የተነሳ ያላደረጉትን እየቆጠሩ ኃጢአታቸውን አስበው ዝቅ የሚሉበት ብዙ አካባቢ የሱባኤ ጊዜ ካልጋ መሬት የምትወርድበት ምግብህን የምትቀይርበት ራስህን የምትጎዳበት። ስለዚህ ይህንን እንደዚህ አይነት ወራቶች ያስፈልጉናል። እንደ ሀገር ተበድለናል የምንልበት ሳይሆን በድለናል የምንልበት ተጎድተን ይቅርታን ምህረትን የምናስብበት። ያ ደግሞ እጅግ በከፋና በጨለማ ቁጥር ደግሞ ትንሣኤውን ለማቅረብ እየሄድ እንደሆነ የምናምንበት እና የመጀመሪያው ጉዳይ የመንፈሳዊ ሂደቱ የስርዓት ልቀት ልዩ ትርጉም ይሰጠኛል። ሁሌም ብናገረው ማልሰለቸው፣ ሁሌም ስናገረው ደስ የሚለኝ ጥያቄና ሀሳብ ኢትዮጵያ ትንሳኤዋ ቀርቦ ማየት ናፍቃለሁ። ራሷ ማለት ነው የምናከብረው በዓል የትንሳኤ በዓል ነው። በቃ ከተመላት ሞተች፣ በቃ ተቀበረች ብለው ማህተብ አስቀምጠውባት ሊሆን ይችላል። የተቀበረችውም በአዲስ መቃብር ሊሆን ይችላል። ምናልባት እንዳትነሳም ጠባቂዎች መሳሪያ ይዘው ቆመው ሊሆን ይችላል። ምናልባት መፈራረሷን መሞቷን ዜና ለማብሰር የተዘጋጁ ተናጋሪዎች ሊኖሩ ይችላሉ። እኔ የምናፍቀው ግን ያንን ሁሉ ፈነቃቅላ የምትነሳ ኢትዮጵያን፣ ትንሳኤዋ ሩቅ ያልሆነ ኢትዮጵያን፣ የአፍሪካ ምሳሌ የሆነች ኢትዮጵያን። አንድ የሆነ ፋሲካ ላይ ከአዲስ አበባ ውጭ ነበርን ፋሲካ የምናከብረው። ቲያትር የአልማዝ ቀለበት ቲያትር ይዘን ሚባል ቲያትር ይዘን የሆነ ሩቅ አገር ሂደን ነበር የምናከብረው። አገሩን አላስታውሰው እና ከከተማም ከምንም ወተን ለመጀመሪያ ጊዜ ነበር የምናከብረው እና በጣም አስገራሚ የነበረ ፋሲካ ነበረ። እዛ የምናውቀው ሰው ነበረ። ዶሮ ምናምኑ እዚህ ሲሆን ያለ ነገር አለ፣ ዶሮ አለ፣ ምኑ አለ፣ በጎ አለ፣ ሲታረድ ሲበላ ያለው ነገር አለ። እሱን ሚስ ልናደርገው ነበር። ያንን አረሳው ከአዲስ አበባ ውጭ። ግን ከሁሉም በላይ ደስ የሚለኝ ማረሳው ልጁ ነን ማለት የ12 13 ዓመት ልጁ ነን። ቄራ ነው እንግዲህ ያደግኩት። ቄራ እኛ ኳስ እንጫወታለን፣ ከኛ ጀርባ ብረት አለና ነጃት የሚባል የኛ ከፍ ትንሽ ከኛ ትንሽ ከፍ ይላል፣ ግን 14 15 ዓመታችን ነው። በሬ ይፈረግ ፊጋ የሚባል ነገር አለ። ያው ይፈገይና ከተማ ሲገባ በሬ ሰው ይወጋል። ምን ይላል ምን ይላል? እና አንድ ፊጋ ይይዟል እና በጣም ስራ በዝቶባቸዋል። እና ኑ አለንና ይህን በሬ ከዚህ ሰውዬ ጋር አድርሱ አለ። እኔ አንድ ኢሳያስ የሚባል ጓደኛ አለኝ። እኔ ከፊት ከፊት በሬውን ቀንድ በገመድ ተይዟል፣ እሱ ከኋላ ከኋላ ገመድ ይዟል። አንድ ሽማግሌ ሰው እያሉ ከእሳቸው ጋር አስበው ሜክሲኮ ያኔ ከርቸሌን አልፈን ጠማማ ፎቅ የሚባለው ቦታ ላይ ነው የምናደርሰው። ከሰፈር እንደዚህ አይነት መሄድ እንደዚህ አይነት መውጣት በእኛ ለእኛ ያኔ እንግዳ ነበር። ይዘን እሱን እንሄዳለን። ፍርሃት አለ። ከኛ አምልጦ ሰው ሊገጭ ሊወጋ ይችላል ብለን ፈርተናል። ምን ብለናል ብቻ በመከራ እዛ ደረስን ማለት ነው። ሰውየው እየመሩን ነው የምንሄደው። አስበው ውስጥ ለውስጥ ነው፣ አናውቀውም፣ ከዛ በፊት አናውቀውም፣ ልጆች ነን በጣም። እዛ ደረስን። ሰውየው እዛ ስንደርስ ተቀበሉን። ከዛ ተናደዱ። ሰውየው የት አለ ያ የሸጠልኝ አሉ። የለም እሱ እኛ ነን የመጣ። ከዛ አባረሩን። ሰው ሂዱ ከዚህ ምናምን ብቻ። በሬውን ካደረስን በኋላ ወደ ቤታችን ለመመለስ በጣም ደነገጥ። ምክንያቱም ልጆች ነን እንዳልኩ፣ ከሰዓት ላይ 8 ሰዓት ላይ 9 ሰዓት አካባቢ ዘን መሄድ ጀምረን ነው። ስንመለስ መሸ። በእግር ነው የምንመለሰው፣ ትራንስፖርት የለንም፣ አናውቀውም። ያኔ ልጆች ነን ከሰፈር ወጥ። በጣም በጭንቀት በምናምን እንግዲህ ሩቅ አይደለም። ዛሬ ስታየው እንግዲህ ቅርብ ነች። ከቄራ ሜክሲኮ ውስጥ ለውስጥም ቢሆን እንዳሁኑ አልፈራረሰም፣ ውስጥ ለውስጥም ቢሆን ቅርብ ነው ዛሬ። ከዛ በኋላ በእግራችን ወደ ቄራ ተመለስን። ልጆች ነን። በጣም ማረሳው የፋሲካ ትዝታዬ በሬ ያደረስኩበት አንድ ትዝታ ነው። እዛ አካባቢ ስትሆን በነገራችን ላይ ከዚህ ከንግዱ ጋር የተያያዘ ትዝታ ነው የሚኖርህ። ማረሳቸው በጣም አስገራሚ በሬ ቁልቁለት እንደዚህ እየወረደ ያሬድ ይባላል፣ አሁን በህይወት የለም። እና በሬው ሰው ሊወጋ እየበረረ ነው የሚሄደው። እሱ በሳይክል ላይ ነው የሚሄደው፣ ገመድ ይዟል። ልክ ቴክሳሶች ፈረስ ላይ ሆነው እንትን የሚሉት እየወረረ የመጣና
ተከተለውና ከሳይክሉ ላይ ዘሎ ወርዶ በሬው ላይ እንትን ብሎ ሰው ለዮጋ ያለን በሬ የጠለፈውና ገመዱን እንትኑን ይዞ ያቆመው ነገር ሁሉ ግዜም ትዝ ይለኛል። እንደዚህ እንትኑ ላይና ልጆች ነን በቃ ተልከወተነውና ደንግጠን በየሰው ቤት ገብተናል። ኃይለኛ በሬ ነው ቀይ በሬ ነው ትዝ ይለኛል። ቀንዱን ጠልፎት በቃ ጠምዝዞ ሲጥለው ምናምን ትዝ ይላልና እኛ አካባቢ የነበሩት ትዝታዎች ከዛ ጋር ይያዛሉ። እኔ ለማህበራዊ እሴትና ለአብሮነት ዋጋ ሰጣለሁ። አንድ ፋሲካ በታሪክ አጋጣሚ ወደ ሰሜን ኢትዮጵያ ሰሜን ጎንደር የሚባለው አካባቢ ደባርቅ ከተማ ነው ያሳለፍኩት። ከፋሲካው በፊት የነበሩት የጾም ጊዜያትና የሱባኤው ድባብ ጭፍግግ ያለ ነበርና ያስፈራ ነበር። እውነት ለመናገር የማብሪያ ማጥፊያ ያክል ነበረ ስሜት የሚቀይረው ከትንሳኤ ማግስት ያለው ሰሞን እና እዛ አብዛኛው የዛ አካባቢ ሰው ከትንሳኤ በኋላ ያለውን ጊዜ በጣም በጋራ ነው የሚያሳልፈው። ለምሳሌ ምሳ አንዱ ቤት ይበላል፣ እራት አንዱ ቤት ይበላል። በንጋታው ምሳ አንዱ ቤት ይበላል፣ እራት አንዱ ቤት። በንጋታው ምሳ አንዱ ነጥብ፣ እራት አንዱ። በጣም የሚያምር አብሮነት ነበር ያየሁት እና ለተከታታይ አንድ 10 ቀናት ያረፍኩበት ሆቴል መመገብ አልቻልኩም ነበር እውነት ለመናገር። ምክንያቱም እንደዚህ እንደውም አንዳንዴ ይደራረብብሃል ሁሉ። ለምሳሌ 5 ሰዎች መጥተው ምሳኛ ቤት ነህ ይሉሃል። በጣም እንግዲህ ከባድ ነው ይሄ ማህበራዊ ሴት ከተሞች አካባቢ እየጠፋ የመጣ ግን እዛ ያየሁት የማረሳው ገጠመኝ ነው። ከዛ ውጪ ብዙ ጊዜ እድሉን አላገኘሁም። ኢየሩሳሌም የመሄድ ፍላጎት ነበረኝ። የማረሳው አንድ ሁለት ጊዜ ኢየሩሳሌም የመሄድ ፍላጎቴ በዚህ ወቅት ፊልድ ላይ ሆኜ ተበላሽቶብኝ ያውቃል። ምክንያቱም የማልወጣባቸው ፊልዶች ላይ ሆኜ ወደ ኢየሩሳሌም እንድሄድ የፈቀዱልኝ ሰዎች በሶስት ቀናት ውስጥ ተመልሰና ያው ጨርሰናል ሁሉን ነገር ሲሉኝ ሳልችል እየቀረው ከትንሳኤ ጋር ያለኝ ግንኙነት እንዲህ አይነት ትዝታዎች እንዳሳልፍ አድርጎኛል። ከዛ በተረፈ ለእኔ ብዙውን ጊዜ በምኖርበት ከተማ ወይም ደግሞ አዲስ አበባ ውስጥ የማሳልፈው በዓል ስለሆነ ከሌሎች በዓላት በተለየ አጣጥመዋለሁ። ያው እንግዲህ እኛ በዓል አረጋውያን ጋር የምናከብረው በተለይ በዚህ በበዓሎቹ ወቅት ማን ለሌላውም ሰው እንደዚህ የተቸገሩ ሰዎች ጋር ማሳለፍ ጥሩ ይመስለኛል። ትልቅ በረከት ስላለው ማለት ነው። አንደኛ ብዙ ሰዎች ሲደሰቱ እነዚህ ሰዎች ብዙ ጊዜ የሚያዝኑት በዚህ ወቅት ነው። ምክንያቱም አንተ በዓል ለመደሰት ለምታስበው የዛን ወቅት ነው ችግሩ ለሚታያቸው። ሌላ ሁሉ ሰው የሚደሰትበት ጊዜ ስለሆነ ማንኛውም ሰው ገባ በዓሉን ለምሳሌ እናት አባት ጋር ማክበር ጥሩ ነው። ለምሳሌ አንተ ትዳር ቢኖርም እናትና አባት ናቸው የመጡ ቅድሚያ መሰጠት ያለበት እናትና አባት ነው። እዚያ ለምን ላይ ያመጡ እነሱ ጋር ማሳለፍ አለብን። ከዛ ደግሞ አካባቢያችን ያለው አረጋውያኖች ችግረኞችም ካሉ እንደ መቄዶንያ ድርጅቶችን ቦታ ቢታሰብ የተወሰነ ሰዓት ወስዶ መንፈሳዊ ጥቅም አለው ማለት ነው። እና ያው በዓል እኛ ስናስብ ብዙ ጊዜ እንግዲህ አረጋውያኖችን እንዴት እንደምናስደስት በእነሱ ለመመረቅ መታገል ምክንያት አረጋውያን በነገራችን ላይ ቅድም ኢትዮጵያን ባል ስንል ያወራነው ነገር ከዚህ ጋር የሚገናኝ አረጋውያን አሁን ምርቃትም ምርግማንም ትልቅ ቦታ አለው በእኛ ባህል። ስለዚህ የምርቃታቸውን ለማግኘት ደግሞ መስራት አለብንና በዓላችን እንግዲህ በዚህ ጋር ሞር የማየው እኔ ሳድግ ያላገኘሁት በእናንተ ጊዜ በእርግጠኛነት ያወቃችሁት አስተሳሰባችን ህይወታችን ነው፣ አስተሳሰባችን ህይወታችንን ይፈጥራል የሚለው ሳይንስ በጣም እውን ሆኗል። ስለዚህ ዛሬ ህይወቴ የኔ አስተሳሰብ ውጤት መሆኑን ሳይ ታዲያ እንዴት ነው የምትሰራው? አንተ አስተሳሰብህን ያንተ አስተሳሰብ ምን አይነት ህይወት ይፈጥራል? ያንተ ህይወት ምን አይነት ኢትዮጵያን ይፈጥራል? አደራ ምለው ለምናስበው ነገር ግድ ይበለን፣ ለምንናገረው ነገር ግድ ይበለን። ንግግራችን፣ አስተሳሰባችን የእኛን ህይወት ብቻ ሳይሆን የሚፈጥረው የምድሪቷን ህይወት ይፈጥራል። የምድሪቷን ህይወት ይፈጥራል ብዬ ስል ብዙ ሳላከብደው የሰዎች አስተሳሰብ የምድሪቱን ማግኔቲክ ፊልድ አፌክት እንደሚያደርግ ሳይንስ በእርግጠኛነት አውቆታል። ይሄም ደግሞ ለምሳሌ ያህል ብገልጸው በ9/11 በፈነዳው ቦምብ ጊዜ አሜሪካን ሀገር ውስጥ የምድርን ኖርት እና ሳውት ፖል ማግኔቲክ ፊልድ ሜዥር ሲያደርጉ ኖረዋል። ለመጀመሪያ ጊዜ ከዛ ቦምብ ፍንዳታ 15 ደቂቃ በኋላ የዛች የምድሪቷ የማግኔቲክ ፊልድ ንባብ በጣም ከልማዱ የወጣ ሆነ። በሱ ምክንያት የታወቀው ነገር የሰዎች አስተሳሰብ የምድሪቷን
የልብ ትርታ ልበለው ማግኔቲክ ፊልድ ይለውጣል። ስለዚህ እኔ እናንተ እዚች ምድር ላይ የምንናገረው ነገር የምንተነብይባት ነገር ትለማለች ካልን የዛን ያህል ትጠፋለች ካልን የዚያን ያህል መሆኑን የቃላችን ያስተሳሰባችንን ኃይል በማወቅ ወጣቶችን አደራምለው ብሩህ የሆነች ኢትዮጵያ ፍጠሩልን። ከእውቀታችሁ በላይ ስሜታችሁና አስተሳሰባችሁ ሊፈጥር የሚችለውን ነገር እወቁትና አደራላል። ስለዚህ ቃላችንን ያዝነን እናድርግና ኢትዮጵያ ላይ የምንናገረው ነገር ዘር ነውና ቆንጆ ቆንጆ ዘር እንዝራባት ላል። አንዳችን አንዳችንን ካላከበርን ሰላም የለን። ሰላም ከሌለን መስራት አንችልም። ካልሰራን የባከነ ህይወት ነው። ምን ስራው ለገንዘብ ብቻ አይደለም። በነገራችን ለገንዘብ ለማግኘት ብቻ ቢሆን ኖሮ አይደለም። ለንሰራው ደስታም ለማግኘት ነው፣ ወርካታም ለማግኘት ነው። ሰላም ከሌለ ብዙ ነገር ነው የሚጎለው። ከአመጽ የሚገኘው መጠፋፋት ነው። የሌላውን ሐሳብ አለማዳመጥ እና በጉልበት ብቻ ሌላውን ከበታች ለማድረግ መሞከር ሁልጊዜ አደጋ አለውና ለትውልዱ መሰጠው የቤት ስራ ለምንድነው እንደዚህ የተሰማው ያ ምን ቢደርስበት ነው ብሎ ያንን መረዳት ሌላውን መረዳት ከቻለ በነገራችን ላይ ሁልጊዜ የተሻለ ሀገር ይኖርናል። ሌላውን መረዳት ላይ መስራት አለብን ብዬ አስባለሁና ሌሎቹን እንዲረዱ የነሱ አመለካከት ያለውን አመለካከት ያላቸውን ሰዎች ለምንድን ነው ብለው እንዲረዱ ያንን ማድረግ ከቻሉ ምንም አይነት ችግር አይኖርም። ምክንያቱም አንተን ከተረዳው አንተን ከተረዳህ ኦኬ ይሄ ነው አመለካከታችን መጣላት አይኖርብንም መጋደል አይኖርብንም ፉክክር አይኖርብንም። ብዙ የሚያፈካክሩን ብዙ የሚያሰሩን ነገሮች ስላሉና ይሄንን ቢያረግ ወደዚህ አቅጣጫ ቢሄድ ደስ ይለኛል። አባቶቻችን ለኛ ሰጠውናል ከቻልን እንደነበረች ካቃተን ከወደቀን ተራከውን። ምክንያቱም በቅዱስ መጽሐፍ ውስጥ መክሊት ተሰጧቸው ይጣፋብኛል ብሎ የፈራሰው እንደነበረ መልሶ ምን ያክል ኩነኔ እንደገጠመው አይተናል። እንደነበረ እንኳን ሀገርን ማስረከብ ኩነኔ ነው። በጣም ግን ካቃተን እንደነበረች ኢትዮጵያን ለልጆቻችን ማስረከብ አይ እንችላለን ካልን ደግሞ የተሻለች አድርገን አበልጽገን እምትመች አድርገን እዳ ብድር መከራ ችግር ለልጆቻችን እንዳይተላለፍ እኛ ጋር አስቀርተን ጥሩ ሀገር ማስተላለፍ አለብን። ድርሻችን ግን አይደለች የቻልኑን በልተን ያልቻልኑን ደፍተን የማለፍ የሞራልም የህግም የክብርም መብት የለም። ደጋግመን ማሰብ ያለብን ይሄ ብዙ ትውልድ ድድሉን ሞክሯል። የቻለውን አድርጎ የተጠቀመውን ተጠቅሞ ያልተጠቀመውን ደፋፍቶ አልፋለሁ ብሎ አልሆነም። ግን መከራው ወደሚቀጥለው ትውልድ ይሻገራል እንጂ አገር እንደ ዳቦ በጣም በቀላሉ እጃችን ላይ እንደፈለገች አድርገናት ጣጣዋን ጨርሰን የምናልፋት ጉዳይ አይደለች። ማሰብ ያለብን ከባድ ስህተት እንዳንሰራ ነው። ለሚቀጥለው ትውልድ ከኛ ቀጥሎ የሚመጣው ትውልድ ምንም አያውቅ። ከምን ተነስተን እንዳጠፋን አያውቅ። ከምን ተነስተን ያንን መከራ እንዳሻገርን አያውቅ። እሱ የሱ ጉዳይ አይደለም። የሚቀጥሉት ዘመናት ደግሞ እጅግ የፈተና ናቸው። መልካምና ምቹ አገር በዚህ ዓለም ላይ ለልጆች ማውረስ ካልቻልክ የምትፈጥረው ቀውስ የምትፈጥረው ችግር የምትፈጥረው መከራ በጣም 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 ቁጥርና ስፍር የለውም። ስለዚህ እንደነበረች ማስረከብ ያስወቅሰናል። ግን ካልሆነልንና በጣም ክፉዎች ከሆንን እንደነበረች እናሻግራት። ከተሳካልን ግን አበልጽገናት። ልጆቻችን ቢያንስ በግማሽ ችግርና መከራቸው እኛ ጋር ተቀንሶ የተሻለች ሀገር ወደሚቀጥለው ትውልድ ማስተላለፍ አለብን ባይ ነኝ። የጤና ነገር ሲነሳ አንድ በካይሮፕራክቲክ የምናምነው ነገር አለ። ሰው የሰው ሰውነት ራሱን የማዳን ኃይሉ ዋናው መዳን ከዛ ጋር ነው የሚጀምረው። ሰው ራሱን የማዳን ኃይሉ ከሌለ ዘንድሮ በምናውቀው በሽታ እየተቸገርን እንዳለ ነው። ቀደም ብሎ ደግሞ በኤችአይቪ የመጣውን ነገር ስናየው የሰው ልጅ ኢሚዩን ሲስተሙ ራሱን የማዳን ኃይል ከሌለው መድኃኒት ሊያድነው አይችልም፣ ሰርጀሪ ሊያድነው አይችልም። ይህንን በመገንዘብ ምንድን ነው ሰውነታችን ራሱን የማዳን ኃይሉን እንዲያጎለብት ምን እናድርግለት?
የመጀመሪያው አቋቋማችንን ጠብቅለት ነርቭ ስርዓቱን የተስተካከለ እንዲሆን እናድርግለት ለዚህ ነው ቀጥበሉ ምን ነው ያከርካሪያ ጥንት ቀጥ ሲል የነርቭ ስርዓት ትክክል ይሆናል ማለት ነው ከዛ ደግሞ አለፈንልና ምግባችንን እንጠብቅለት ቶክሲክ ነገሮች ወይንም መርዛማ ነገሮች ወደ ሰውነታችን እንዳናስገባ ከምግብ ይጀምራል ከመጠጥ ይጀምራል ካላግባብ የበዛ ምግብ ሊሆን ይችላል የበዛ ቅባት ያላቸው ነገሮች መመገብ ለሰውነታችን ጤናውን ራሱን መጠበቅ እንዳይችል እክል ነው የሚሆንበት በርግጠኛነት ይሄ ጾም ጊዜ የብዙ ሰው ጤነኛማ ጊዜ ነበርና አሁን ተፈስኳል ስለዚህ ጋብ እናድርገው ለምንበላው ነገር በጥንቃቄ ቀስ ይያልን ባንድ ጊዜ ሰውነታችንን ብዙ ጫና እንዳናመጣበት እንጠንቀቅ ብዙ ውሃን ጠጣ መርዛማ የሆኑ መጠጦችን በተቻለ መጠን ብናስወግድ መልካም ነው እሱንላለሁ ስኳር ነገሮች ባይበዙ ጥሩ ነው በዚህ ጊዜ ብዙ ዘይት የተጠበሱ ነገሮች ብዙ ቅባት የበዛባቸው ነገሮች ባይበዙ እስቲ መለስ ብለን ምንም አይነት የአመት በዓል ምግቦቻችንን እኮ ቅባቶቹን ሳናበዛ ብንሰራ የተሻለ ይሆናልና እሱን ላለሁ ከራሷ አልፋ ሌሎችን የምታስጠልል ኢትዮጵያ በብልጽግና ኢኮኖሚዋ አድጎ ፖለቲካዋ ከስብራት ከተንኮለኝነት ከመቀያየም ከመጠላላት ከመጠፋፋት የውጭ ግንኙነቷም እንደዛው ተለውጦ ኢኮኖሚዋ አድጎ የአፍሪካ ምሳሌ የሆነች ኢትዮጵያን ማየት እናፍቃለሁ ሰዎች በሰላም ወጥተው የሚገባባት ኢትዮጵያን እናፍቃለሁ አዛውንቶች ሽማግሌዎች በህይወት ዘመን መጀመሪያቸው ላይ ለሀገራቸው ደክሞ ለሀገራቸው ለፍተው መጨረሻ ላይ እንደ ሸንኮራ ገዳ ተጥለው የማይወድቁባት ኢትዮጵያ እርጅናቸው የህይወት ዘመን መጨረሻቸው በልምላሜ በተስፋና በደስታ ሞትን ፈለፊት እየሳቁ የሚሞቱባት ኢትዮጵያ ምሁራኖቿ ለሀገራቸው ደህንነት ለሀገራቸው ለማሳደግ ቁጭ ብለው የሚመክሩባት ፖለቲከኞቻችን ወንድማማችነትን የሚያሰፍኑበት እንደ ጠላት ሳይሆን እንደ ወንድማማችነት እንደ ተቃዋሚ ሳይሆን እንደ ተፎካካሪ የሚታዩበት በአጠቃላይ ህብረ ብሔራዊነት ሰፍኖ የወንድማማችነት አስተሳሰብና መለካከት ሰፍኖ ሰዎች ነጻነታቸው ተከብሮላቸው ሰዎች እኩልነታቸው ተከብሮላቸው እኩልነትና ነጻነት ብቻ ግን ትርጉም የለውም ወንድማማችነት ህብረ ብሔራዊነት ገኖ ሰፍኖ በዚህ ሸማ በዚህ እውነት ድርና ማክ ተሸፍነን እና ተፈሽነን ለዓለም ስናበራ ማየት ነው ናፍቆቴ በሰላም መነጋገር ያስፈልጋል መቼም ቢሆን ጦርነት ያደረጉ ያሉ አካላት ቁጭ ብለው እንዲነጋገሩ እንዲመካከሩ መቼም ቢሆን በድርድርና በመነጋገር የሚጠፋ ነገር ስለሆነ ይሄ ነገር እኔ መልእክቴ ሰላምን ምን ጠብቃቸው ሰላምን እንዲሰጡን እንፈልጋቸው አካላት አሉና ለሰላም እጃቸውን ከፍተው ሁልጊዜም ለዛ ነገር ቁጭ እንዲሉ ምኞቴ ነው በተረፈ ግን ለመላው ኢትዮጵያውያን ይህን በዓል የሚያከብሩትም ይህን በዓል የማያከብሩትም ወገኖቻችን እንኳን አደረሳችሁ ሰላም እንዲመጣልን ሰላም እንዲኖረን መስራት አለብን ሰላም ስለተፈለገ ስለተመኘነው ብቻ የሚመጣ ነገር አይደለም ስለሰራ ነውም ነው ስለዚህ ሰላማችንን እንመኛለን አመሰግናለሁ የተባረከ ፋሲካ ይሁን መልካም የደስታ ጊዜ መልካም የንግግር ጊዜ መልካም አዲስ እይታ የምናይበት ጊዜ ይሁንልን በጣም አርጊ አመሰግናለሁ የኢትዮጵያ ትንሳኤ ብዙ ሩቅ አይደለም ብዬ ነው የማምነው እንግዲህ እንዳልከው በድጋሚ ይሄንን ፕሮግራም እየተከታተሉ ላሉ በየትኛውም የምድሪቷ ጥግ ላሉ የክርስትና እምነት ተከታዮች እንኳን ለጌታችን አለመድኃኒታችን ኢየሱስ ክርስቶስ የፋሲካ በዓል በሰላም አደረሳችሁ ማለት እንፈልጋለን። በቀራ